ከዚያም ወደ ቤተ ሳይዳ መጡ። ጥቂት ሰዎችም አንድ አይነ ስውር ወደ ኢየሱስ አመጡ እንዲዳሰሰው ለመኑት። እርሱም የአይነ ስውሩን እጅ ይዞ ከሰፈር ውጭ አወጣው። በአይኖቹም ላይ እንትፍ ብሎበት እጁንም በላዩ ጭኖ ምን የሚታይህ ነገር አለ ሲል ጠየቀው። እርሱም ቀና ብሎ አይቶ ሰዎች እንደ ዛፍ ሲንቀሳቀሱ አያለሁ አለ። ኢየሱስም እንደገና እጆቹን በሰውየው አይኖች ላይ ጫነ። በዚህ ጊዜ አይኖቹ በሩ፣ ብርሃኑም ተመለሰለት፣ ሁሉንም ነገር አጥርቶ ማየት ቻለ። ከዚያም ወደ መንደሩ አትግባ፣ በመንደሩም ለማንም አትናገር ብሎ ወደ ቤቱ ሰደደው። ኢየሱስ ከደቀ መዛሙርቱ ጋር ወደ ፊልጶስ ቂሳርያ መንደሮች ሄደ። በመንገድ ላይ ሳሉም ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ የሚለው አሉ፣ ሌሎች ኤልያስ ነው ይሉሃል፣ ሌሎች ደግሞ ከነቢያት አንዱ ነው ይላሉ ብለው ነገሩት። ቀጥሎም እናንተሳ ማን ትሉኛላችሁ ሲል ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ አለው። ኢየሱስም ስለ እርሱ ለማንም እንዳይናገሩ አስጠነቀቃቸው። ከዚያም የሰው ልጅ ብዙ መከራ እንደሚቀበል በሽማግሌዎች በካህናት አለቆችና በጸሐፍት እንደሚናቅ እንደሚገደል ከሦስት ቀንም በኋላ እንደሚነሳ ያስተምራቸው ጀመር። እርሱም ይህን በግልጽ ነገራቸው። በዚህ ጊዜ ጴጥሮስ ኢየሱስን ለብቻው ወስዶ ይገሥጸው ጀመር። ኢየሱስ ግን ዘወር ብሎ ደቀ መዛሙርቱን እያየ ጴጥሮስን አንተ ሰይጣን ወደ ኋላ ይሂድ፣ አንተ የሰውን እንጂ የእግዚአብሔርን ነገር አታስብምና በማለት ገሠጸው። ከዚህ በኋላ ሕዝቡን ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ለማዳን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ሁሉ ግን ያድናታል። ሰው ዓለሙ ሁሉ የእርሱ ቢሆንና ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ ምን መተኪያ አለው? በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅም በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል።